ሰላም ጤና ይስጥልኝ ቤተሰቦች እንዴት ናችሁ? በዛሬ ቪዲዮአችን ላይ የክሮም ኤክስቴንሽኖችን እንዴት ከስልካችሁ ላይ ሆናችሁ አክሰስ ማድረግ እንደምትችሉ አሳያችኋለሁ። ሁላችሁም እንደምታውቁት ከ100,000 በላይ የሚቆጠሩና በጣም ጠቃሚ የሆኑ የክሮም ኤክስቴንሽኖችን በዴስክቶፕ ኮምፒውተር ላይ በመሆን ብቻ ነው አክሰስ ማድረግ የሚቻለው። ነገር ግን አሁን የማሳያችሁን አፕሊኬሽን ተጠቅማችሁ እነዚህን የክሮም ኤክስቴንሽኖች ከስልካችሁ ላይ ሆናችሁ አክሰስ ማድረግ ትችላላችሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። ይህንን ቪዲዮ ላይክ እና ሼር አድርጉት። አሁን በቀጥታ ወደ ዛሬ ቪዲዮ እናልፋለን። እነዚህን የክሮም ኤክስቴንሽኖችን በስልካችን ላይ እንድንጠቀም የሚያስችለን አፕሊኬሽን ኪዊ ብራውዘር ይባላል። ይህንን አፕሊኬሽን ዳውንሎድ ለማድረግ የምትፈልጉ ፕሪሚየሙን ወይም ፔድ የሆነውን ቨርዥን ከኔ ቴሌግራም ቻናል ላይ ማውረድ ትችላላችሁ። አፕሊኬሽኑን ካወረዳችሁት በኋላ ኢንስታል በማድረግ ትከፍቱታላችሁ። አፕሊኬሽኑ እንደምታዩት ልክ እንደ ኖርማል ብራውዘር ነው ቢሄቭ የሚያደርገው። ኢንኮግኒቶ ሞድ አለው፣ ዴስክቶፕ ሞድ አለው። እንዲሁም ደግሞ ፕሮግራመር ከሆናችሁ የዴቨሎፐር ቱል ስላለው ዌብሳይቶቻችሁን በዚህ ብራውዘር ላይ ቴስት ማድረግ ትችላላችሁ ማለት ነው። አሁን ወደ ዋናው ጉዳይ ስንመለስ እንዴት ነው የክሮም ኤክስቴንሽኖችን በዚህ ላይ መጠቀም የምንችለው? ለምሳሌ እዚህ ጋር የምትመለከቱትን የዩቲዩብን ዌብሳይት ቪፒኤንን በመጠቀም ሎኬሽንን ቀይሬ እንዴት መጠቀም እችላለሁ? እዚች ኮርነሯ ጋር የምትመለከቷትን 3 ነጠብጣብ በመንካት ኤክስቴንሽንስ የሚለውን አማራጭ ክሊክ ታደርጋላችሁ። በመቀጠል እዚህ ጋር የምትፈልጉትን ኤክስቴንሽን ከክሮም ዌብ ስቶር ላይ ወይም ደግሞ የዚፕ የሲአርኤክስ እንዲሁም የዩዘር.js ፋይሎችን ኢምፖርት በማድረግ መጠቀም ትችላላችሁ። እኔ አሁን ማሳያችሁ እንዴት ከክሮም ዌብ ስቶር ላይ ዳውንሎድ አድርጋችሁ መጠቀም እንደምትችሉ ነው። ስለዚህ እዚች ጋር የምትገኘው 3 ሰረዝ ክሊክ አድርጋችሁ ኦፕን ዌብ ስቶር የሚለውን በተን ክሊክ ታደርጉታላችሁ። እንደምትመለከቱት የክሮም ኤክስቴንሽኖችን ማውረድ ወደምንችልበት ዌብሳይት መጥተናል ማለት ነው። ወደ ዌብሳይቱ ከገባችሁ በኋላ እዚህ ጋር የምትመለከቷት ሰርች ባር ጋር በመሄድ የምትፈልጉትን ኤክስቴንሽን ሰርች ታደርጋላችሁ። እኔ ላሁኑ የምፈልገው ሎኬሽንን የሚቀይር ቪፒኤን ስለሆነ አንድ ፍሪ የሆነ ቪፒኤን ሰርች አድርጋለሁ ማለት ነው። ልክ ሰርች ስትሉት እዚህ ጋር እንደምትመለከቱት ሪዛልቶቹን ያመጣላችኋል። የምትፈልጉትን ክሊክ በማድረግ ዳውንሎድ ታደርጋላችሁ ማለት ነው። የመረጣችሁትን ሪዛልት ክሊክ ስታደርጉት ኤክስቴንሽኑን ዳውንሎድ ወደምታደርጉበት ሴክሽን ያመጣችኋል። ዳውንሎድ ከማድረጋችሁ በፊት ስለ ኤክስቴንሽኑ አጠቃቀም በጥቂቱ እዚህ ጋር በፎቶ ያሳያችኋል። እናንተም አሪፍ ሆኖ ካገኛችሁት አርት ክሮም የሚለውን በተን ክሊክ ታደርጉታላችሁ። በመቀጠል እዚህ ፖፕአፕ ላይ ኤክስቴንሽኑ በእናንተ ብራውዘር ላይ ምን ማድረግ እንደሚችል ይነግራችኋል። እናንተም ኦኬ በማለት ታልፉታላችሁ። ልክ እንደጨረሳችሁም ይህንን ኤክስቴንሽን በብራውዘራችሁ ላይ ዳውንሎድ ያደርገዋል ማለት ነው። እዚህ ጋር እንደምትመለከቱት እንግዲህ ኤክስቴንሽናችንን ዳውንሎድ አድርገን ጨርሰናል። ስለዚህ አሁን እንዴት ይህንን ኤክስቴንሽን በታቦች ላይ መጠቀም እንደምትችሉ አሳያችኋለሁ። ቅድም ዩቲዩብን ወደ ከፈትኩበት ታብ ስንመለስ እንግዲህ እዚህ ጋር እንደምትመለከቱት አሁን ከረንትሊ ባለውበት ሎኬሽን ላይ ቤዝድ ሆኖ የሀገራችንን ቪዲዮ እያሳየን ይገኛል ማለት ነው። አሁን ኤክስቴንሽናችንን አክቲቬት አድርገን ሎኬሽናችንን እንዴት መቀየር እንደምንችል አሳያችሁ። እዚች ጋር ያለችውን 3 ነጠብጣብ በመንካት ወደ ታች ስክሮል ስታደርጉ ዳውንሎድ ያደረጋችሁትን ኤክስቴንሽኖች ያሳያችኋል። እነዛን ኤክስቴንሽኖች አክቲቬት ለማድረግ ከፈለጋችሁ በመጀመሪያ የምትፈልጉትን ኤክስቴንሽን ክሊክ ታደርጋላችሁ። በመቀጠል እዚህ ጋር ኤክስቴንሽኑ እንዴት መጠቀም እንዳለባችሁ ስቴፕ ባይ ስቴፕ ያሳያችኋል። እሱን ክሊክ እያደረጋችሁ ስኬፕ ታደርጉታላችሁ። ከዛም የምትፈልጉትን ሎኬሽን ከመረጣችሁ በኋላ ይህንን በተን ክሊክ ስታደርጉት ከመረጣችሁት ሀገር ሰርቨር ጋር ኮኔክትድ ይሆናል ማለት ነው። እንደምታዩት እዚህ ጋር መቁጠር ጀምሯል። ስለዚህ በትክክል ኮኔክትድ ሆኗል ማለት ነው። ስለዚህ አሁን ቅድም ዩቲዩብ ወዳለበት ታብ ተመልሰን ሄደን ፔጁን ሪፍሬሽ ስናደርገው ሎኬሽኑ ይቀየራል። እንደምታዩትም የተለያዩ የውጭ ሀገር ቪዲዮዎች እየመጡ ነው። የሚውሉ የሆነው የቪፒኤን አፕሊኬሽን በመጠቀም ሳይሆን እዚህ ብራውዘር ላይ ዳውንሎድ ባደረግነው የክሮም ኤክስቴንሽን ነው ማለት ነው። ይህንን እንዲሁም ሌሎችንም የክሮም ኤክስቴንሽኖችን አሁን ባሳያችሁ መልኩ ከክሮም ዌብ ስቶር ላይ ዳውንሎድ በማድረግ ስልካችሁ ላይ መጠቀም ትችላላችሁ ማለት ነው። ቤተሰቦቼ እንግዲህ ለዛሬ ያቀረብኩላችሁ ቪዲዮ ይህንን ይመስላል። ሁላችሁም እንደወደዳችሁ ተስፋ አድርጋለሁ። በሚቀጥለው አሪፍና አስተማሪ ቪዲዮአችን እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ቸር ያቆየን።